السلام عليكم ورحمة الله وبركاته يا تقامي تشانل تكتاتايوك اندامن وراتشو سلام ناتشو اني سلام نين بيس نين زاري يمت اهو تهين سلازي كنين دي نقراتشو نو ماتا لاي عندون كنين بسيتشو هوا اياتشو اندازي بسيتشو زي لاس كمت كنت عند سوسي استلال فايتشي اتشي ناتي بس سوهات بارونات ياسا زيتنو نا تتنقاكو كدي اني هين ساهنون بستو اسادرو ስለዚህ ተጠንቀቁ ተጠንቀቁ ለማለት ነው ክኒን ስትወስዱ እኔ አንድ ሰው እንደዚህ አይነት ካርቶን ላይ እቺን ሳህን ፕላስቲክ ናት ግን በስቶ አሳደራት እቺን ቀድጄን ያሳደርኳት እኔ ቲክቶክ ላይቸው ነው ከዛ በኋላ እስኪ ልሞክረው ይሄ ነገር ውሸት ይሆናል የሚያወራው እንትና አግኝቶ ፈልጎ ይሆናል ማስጠንቀቂያ ነውና ክኒኑ እንደዚህ ነው እኔ ደግሞ አንድ ጥቅም ይኖረዋል ብዬ አስባለሁ ቦርጭ ላለባችሁ ወይ ማቅጠን የምትፈልጉትን ቦታ ላይ ተቀብታችሁት በላስቲክ ሰሩት ይሄን እንደዚህ የበሰው ሞራ በጥብጦ ነው የሚያወጣው ሆድ ውስጥ ከገባ ግን አንጀት ነው የሚቆራረጠው ያስፈራል እናንተ የምትሉትን በሎስኪ የራሳችሁን አስተያየት እናንተ ታውቃላችሁ ይሄው መንገሬ ነው